አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። ሀሳብ አስተያየታችሁ እየደረሰኝ ነው። ሰብስክራይብ አድርጉ፣ ሼር አድርጉ፣ ላይክ አድርጉ። ያላችሁን ሀሳብ አስተያየቶች በነፃነት ስጡኝ፣ ይቀበላለሁኝ። ዛሬ ይዤላችሁ የመጣሁት ከራሴ ቀጣይ ከሚወጣው የነሺዳ አልበም ውስጥ ኢንሻላ ኡሚን ነው። ነገር ግን ኡሚን ስለላችሁ እሱን ከማለት ፊት ስለ እናት አንድ ነገር ማለት እፈልጋለሁኝ። እናት ያው እናት እናት ናት። ስለ እናት ብዙ ማውራት አይጠበቅብኝም። ነገር ግን አሁን ላይ ያለን እናቶች እውነት እንዴት ነው እናትነታችን? በትክክል እናትነታችንን ሀቅ እየተወጣን ነው ወይ? ልጆቻችንን በትክክል እያሳደግን ነው ወይ? አብሶ የነገ ሴት እህቶች ብትሰሙኝ ደስ ይለኛል፣ እኔንም ጨምሮ ማለት ነው። ሁሌ የሚያሳስበኝ ነገር ስለሆነ ነው። ልጆቻችን እኛን ነው የሚመስሉት። አብሶ እኛ እናቶች የእኛ ጥንካሬ፣ የእኛ ቻይነት፣ የእኛ አስተዋይነት፣ የእኛ እውቀት ፈላጊነት ወደ ልጆቻችን ነው የሚገባው፣ ከወለድን በኋላ ከዚህ በኋላ ማለት ነው። እና በተቻለን መጠን ለልጆቻችን ጥሩ አርአያ፣ መልካም አርአያ ለመሆን የምንችለውን ነገር ሁሉም ማድረግ አለብን። ብዙ ጊዜ እኛ ሳናስተውል የምንሰራው አንድ ጥፋት አለ። ያም ጥፋት ምንድን ነው? አያውቁም ወይም አይረዱንም በማለት ልጆቻችንን አጠገባችን ላይ ቁጭ አድርገን ስለ ብዙ ሰዎች፣ ስለ ብዙ ነገሮች፣ ስለማይመለከቱን፣ ስለማያገቡን ነገሮች እናወራለን። ያን ነገር ደግሞ ልጆቻችን ወረኛና ሀሜተኛ እንዲያደርግብን ያደርግብናል። ምክንያቱም እኛ ዘጋ ቁጭ ብለን አያውቁም ብለን የምናደርገውን ነገር እነሱ በትክክል ይረዱታል፣ ያውቁታል። ስለዚህም በቃ ለእነሱ ስለ ሰው ማውራት ስለ ሰው መናገር ቀላልና ምንም አለመሆኑን ነው የሚያውቁት። ሌላ እኛ ለልጆቻችን ቅርብ አስተማሪዎች ነን፣ በጣም ቅርብ አስተማሪዎች ነን። እና በተቻለ መጠን ምንችለውን ያህል ብናቅ ለማወቅ ብንሞክር ምርጥ እናቶች ለመሆን ማለት ነው። ምርጥ እናቶች፣ ጥሩ እናቶች ለመሆን ያወቅን ብንሆን ደግሞ የተሻለ እኔም ያው ይህን ፕራክቲስ እያረኩኝ ስለሆነ ነው እየጣርኩኝ ስለሆነ ነው ጥሩ እናት ለመሆን ማወቅ ያለብኝን ነገሮች አብሶ ከቁርአን ከሀዲስ ከእምነታችንን በተቻለ መጠን ለልጆቻችን ማስተማር ያለብን እኛ ነን። ትልቁን ነገር ላንችለው እንችላለን፣ ላናቀው እንችላለን። ነገር ግን እምነታችን የሚያዘንን ትናንሾቹን ነገር ቅድም ያልኩት ነገር አለ። ሀሜትን አትማ። አሁን በእርግጥ ለእነሱ ምንም ግን እያደገባቸው ይመጣል። አትማ ብለን ከምንነግረው ይልቅ አለማማት፣ በእነሱ ፊት ቡና እየጠጣን ከጓደኞቻችን ጋር ተሰብስበን የምናወራው ነገር ላይ በጣም መጠንቀቅ አለብን። የሶስት ዓመት የአራት ዓመት ልጅ ነው፣ ምንም አያውቅም፣ በደንብ ያውቃሉ ብለን ሊሆን ይችላል ያን ነገር የምናደርገው። ግን በደንብ ያውቁታል እነሱ ምን እያደረግን እንደሆነ ያውቁታል። ይሄ ውሸት፣ አሁን ውሸት እንደ ቀላል የምንዋሸው ከሁለት ዓመታቸው ከሁለት ዓመት ተኩላቸው ከሶስት ዓመት ጀምሮ እንደ ቀላል ይዘነው የለንም የምንለው ነገር እጃችን ላይ ያለ የለንም፣ ኧረ የለኝም ውሸት ነው ለነሱ። ስለዚህ ውሸታም ይሆናሉ ማለት ነው፣ ያውቁታል በጣም። እኛ አሁን ለእኛ ሰው አጠገባ ያለው ሰው ሊረዳን ይችላል። ሩቅ ቦታ ሆነን ደርሻለሁ፣ በር ላይ ነኝ። ያው ይሄ ትውልድ ከኛ ጋር ያለው ያደገው ሰው ሊረዳን ይችላል። ልጆቻችን ግን በውሸት ነው የሚያዩት ይሄን ነገር። እኛ አሁን እያደረግን ያለነውን ነገር እነሱ ለምን ይዘውብን ይሄዳሉ? ውሸት ዲናችን አለመዋሸትን ነው የሚያስተምረን። ስለዚህ ቁርአን ሀዲስ ማስተማር ብቻ አይደለም፣ እነዚህ በህይወት ሂደታችን ውስጥ የምናደርገውን ነገር ለልጆቻችን የምንሰጣቸው እኛ ነን። እነዚህ ቀላል ቀላል ነገር እነዚህን ነገሮች አለመዋሸትን፣ አለማማትን፣ ስርቆትን በየቀን ከቀን ህይወታችን የምናደርገውን ነገር እኛ በጥሩ ሁኔታ እያስተማርናቸው ከሄዱ ልጆቻችን፣ ሌላው ነገር ደግሞ ኡስታዞቻቸው ቁርአን ቤት ካስገባናቸው ቁርአን ቤቱ ራሱ እያስተማራቸው ይሄዳል። አንዳንዴ አሁን ከመቅራታቸው በፊት ላይ ቁርአን ያውቃሉ፣ ሀፊዝ ይሆናሉ ልጆቻችን። ነገር ግን ሀፊዝ የሆኑ አሊም የሆኑ ልጆቻችንን እኛ ከልጅነት ጀምሮ ይዘና የሰጠናቸው ነገር ስላለ አንዳንድ ውሸታም ሆነው ያጋጥሙናል፣ ወረኞች ሀሜተኞች ሆነው ያጋጥሙናል። ያ ከኛ የወሰዱት ነገር ነው። ስለዚህ እናቶች በተቻለ መጠን ይሄ ሀሳብ ነው፣ እኔን ብቻ የሚወክል ሀሳብ ነው። የስነ ልቦና ባለሙያም ሆኜ ዳኢም ሆኜ ምንም ሆኜ አይደለም። ለዕለት ተዕለት
የሚያጋጥሚና ማስባቸው ነገር እናንተ ደግሞ ሀሳብ አስተያየታችሁን ሰጣችሁበት ከውቀታችሁም ካላችሁም ኤክስፒሪንስ ሰጣችሁ በደንብ የሚያወያይና ሀሳብን ብዙ እናቶች ብዙ እህቶች ሼር የሚያረጉት ትልቅ ሀሳብ ልታረጉት ስለምትችሉ ሀሳቡን ያቀበልኳችሁ እናንተ ደግሞ ካላችሁ እውቀት ካላችሁ ልምድ ብዙ ነገሮችን ሀሳብ አስተያየቶቻችሁን ስጡንና ብዙ እናቶችን ልምድ ካፈሉበታል ያውቁበታል ብዬ አስባለሁ። በጣም ብዙ አወራሁኝ፣ ወደ ነሽዳው ልሂድ። ያ ኡሜ ያ ኡሜ ያ ኡሜ ሐቢብቲ ያ ኡሜ ያ ኡሜ ያ ኡሜ ሐቢብቲ ያ ኡሜ ያ ኡሜ ያ ኡሜ ሐቢብቲ አልቆ ፈጠራት ከሁሉም ያ ረቢ ያ ኡሜ ያ ኡሜ ያ ኡሜ ሐቢብቲ ያ ኡሜ ያ ኡሜ ያ ኡሜ ሐቢብቲ ያ ኡሜ ያ ኡሜ ያ ኡሜ ሐቢብቲ አልቆ ፈጠራት ከሁሉም ያ ረቢ አላህ በቁርአኑ እሷን አስፈልጦ እሷን አስፈልጦ ትልቅ ክብር ሰጣት ከፍጡር አመርቶ ከፍጡር አመርቶ እርግቤቷን ይዋት የጀሊሉን ፍጥረት የጀሊሉን ፍጥረት ያፏን ያወጣች ልጇን ስትመክባት ልጇን ስትመክባት ሳትበላ ያበላች ሳትለብሳ ልብሳ ምንም ቢቸግራት ፍቅሯን የማትነሳ እንኳን አስተካክለን ለንከፍለው ሁሉን አላህ ይርዳን እንጂ አንችልም አንዱን አንችልም አንዱን። ሰላም አለይኩም። ቀጣይ በሌላ ስራ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። ሰብስክራይብ ማድረጋችሁን አትርሱ። ሀሳብ ላይክ ማድረጋችሁን አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።